ሰላም ሰላም ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ፒስ፣ ሁሉ መልካም፣ ሁሉ ኦኬ፣ ሁሉ ደህና? እኔ ያለው እግዚአብሔር ይመስገን ይሁን። ዛሬ ደግሞ ብዙዎች በቴሌግራም እና በፌስቡክ የሚጠይቃችሁ ልጆች ነበራችሁ፣ አዲስ ቻናል ከፍቼ ነገር ግን ቪዲዮ ለቀኩኝ ቪወር የለም ምናምን፣ እንዴት ነው ማምጣት የምችለው? ተመልካቾች እንዴት ነው መሳብ የምችለው? ሰብስክራይብ ዜሮ ነው ያላችሁ ልጆች ያላችሁ፣ እንግዲህ ዛሬ የማሳያችሁ ከዜሮ ጀምራችሁ ሊሚት የለውም ማለት ነው፣ ብዙ ሰብስክራይብ እንዲሁ ደግሞ ብዙ ቪወር እንዴት ተመልካች ማምጣት እንደምችሉ ዛሬ ሀሳቡ ነግራችኋል ማለት ነው። ከዚህ በፊትም ብዙ የአሸን ማለት ነው የሰራሁት ቪዲዮ አለ፣ ገብታችሁ እነሱን ቼክ ማድረግ ትችላላችሁ ማለት ነው። ይህ ቪዲዮ ከላይ መጨረሻ ቪዲዮ እንዳለቀ ፕሌሊስት ሊንኮቹን አስቀምጥላቸዋለሁ ይህን ዲስክሪን ላይ ማለት ነው፣ ወይም ደግሞ ዲስክሪፕሽን ላይ ወይም ደግሞ ኮሜንት መስጫ ላይ አስቀምጥላቸዋለሁ። ሁሉንም ገብታችሁ ማየት ትችላላችሁ ማለት ነው። ነገር ግን ዛሬ ሪቪው እናድርገውና እንዲሁም ደግሞ ምናልባት የረሳችሁት ካስተማርኳቸው ወይም ደግሞ ካሳየኋቸው ቪዲዮዎች የረሳችሁት ነገር ካለ በዛው ሪቫይዝ ላርጋችሁ ፈልጌ ነው ማለት ነው። በዩቱብ ብዙ ተመልካች እንዲኖራችሁ ከፈለጋችሁ ማድረግ ያለባችሁ ነገር አንደኛው ዋነኛው ነገር ቪዲዮችሁ ምርጥ መሆን አለበት። ቪዲዮችሁ አሪፍ የሆነ ቪዲዮ ኮንቴንት ሊኖረው ይችላል ማለት ነው። የቪዲዮ ጥራት ምናምን ነገር ችግር የለውም። የቮይስ ኦቨር ድምጻችሁ ወይም ስክሪን ሪከርድ አርጋችሁ የምትሰሩ የምታስተምሩ አይነት ሰዎች ካላችሁ እንትናችሁ ችግር የለው፣ ቮይሳችሁ ምናምን ነገር ችግር የለውም። እኔ የምጠቀመው ጀስት በኤርፎን እና ኤርፎን ሰክቼ ነው በኤርፎን ቮይስ ኦቨር የምሰራው ማለት ነው። ሶ እናንተ በፈለጋችሁ መስራት ትችላላችሁ። ነገር ግን የምታቀርቡት ነገር ትክክለኛ እና የሆነ አለ አይደለ፣ ሰዎችን ለየት ከሌሎች ቻናሎች ወይም ደግሞ ከሌሎች ቪዲዮዎች ጀስት እናንተን የሚስብ ለሰዎች የሚስብ ነገር መሆን አለበት ማለት ነው። ሌላው ደግሞ ሶፍትዌሮችን መጠቀም አለባችሁ። ለምሳሌ ቲዩብ በዲ እና ቪዲዮ አይኪ የሚባሉ አሉ፣ በሞባይል አፕሊኬሽኖችም አሉ፣ በኮምፒውተርም ሶፍትዌሮች አሉ ማለት ነው። እነሱን ጭናችሁ መጠቀም አለባችሁ። ሶስተኛው ደግሞ ነገር ምንድን ነው ማለት ነው፣ ኒች ወይም ደግሞ ታይፓችሁን መምረጥ አለባችሁ ማለት ነው። ለምሳሌ ፕራንክ የምትሰሩ ልጆች ሊኖሩ ትችላላችሁ፣ ቲቶሪያል የምትሰሩ። አሁን ለምሳሌ እኔ በፊት ቲቶሪያሎች ነበር የምሰራው፣ የአፕ ሳይሆን የዩቱብ ቲቶሪያሎች እንዲሁም ደግሞ ሜክ መኒ ኦንላይኖች ነበር ስሰራ የነበረው ማለት ነው። እንደነዚህ አይነት ኒሾች መምረጥ አለባችሁ። አራተኛው ደግሞ ተብናይል ነው። ተብናይላችሁንም ያበደ ተብናይል ካልሆነ ተመልካች አያላችሁ። የሚገርም ቪዲዮ ብትሰሩ ተብናይሉ የማያምር ከሆነ ላይታይላችሁ ይችላል ማለት ነው። ሌላው ነገር ደግሞ ፌስቡክን መጠቀም አለባችሁ። እኔ አሁን አብዛኛው የኔ ቪው የሚታየው ኬት ነው ማለት ነው፣ ከፌስቡክ ነው ማለት ነው። ትራፊክ ሶርሱ ከፌስቡክ ነው የሚመጣው ማለት ነው። የሆነ ፐርሰንት በጣም ከፍተኛ አንዳንዴ እንደ 50% 60% የሚሆናል ከፌስቡክ ነው የሚመጡ ማለት ነው። እሱ እንዴት እንደሆነ መጨረሻ ላይ አነግራችኋለሁ፣ እንዴት በፌስቡክ ቪር መሰብሰብ እንደምችሉ ማለት ነው። ላይክ ጀስት ቪዲዮችሁ ፌስቡክ ላይ እንዲታይ በማድረግ ሳይሆን ሌላም ደግሞ ተጨማሪ ትሪክ አለ፣ እሱን የማሳያችሁ ይሆናል። ምናልባት የምታውቁት ይሆናል፣ ነገር ግን ጀስት ባለማስተዋል ያልተጠቀማችሁት ዘዴ ሊሆን ይችላል ማለት ነው። እሺ፣ አንደኛው ምንድነው ታይትል ኤንድ ዲስክሪፕሽን እና ደግሞ ታግ መጠቀም አለባቸው ያልኩት ዩቱብ አልጎሪዝም የሚያነበው የእናንተም ለምሳሌ የሆነ ቪዲዮ ስትለቁ ታይትል ስትሰጡ በታይትል የተወሰነ ቪው ልታገኙ ይችላላችሁ። እንደዛው ደግሞ ዲስክሪፕሽን ላይ ደግሞ ስታስገቡለት ያንን ታይትል የተጠቀማችሁትን ዲስክሪፕሽን ላይ ስታስገቡለት፣ እንዲሁም ደግሞ ስለዛ ቪዲዮ ገለጻ ማብራሪያ፣ ይሄ ቪዲዮ እንዲህ እንዲህ ነው ብላችሁ አጠር ያለች መጠን ያለች ዲስክሪፕሽን ላይ ኖት ስትጽፉለት ማለት ነው ዩቱብ የእናንተን አውት የማድረግ አቅሙ ይጨምራል ማለት ነው። የእናንተን የማሳደጉ ቪወራችሁን ለብዙ ሰዎች ሪኮመንድ ያደርግላችኋል። ሌላው ደግሞ ታግ ነው። ታግ ደግሞ ምንድነው? ልክ ፌስቡክ ላይ የእናንተ ቪዲዮ የእናንተ ፎቶ ሌላ ሰው ላይ ማለት ነው ሌላ ሰዎች ላይ ታግ ታረጋላችኋል። ለምሳሌ ጓደኞቻችሁ ፌስቡክ ሊኖራችሁ ይችላል። ቪዲዮችሁን ፎቶችሁ ማለት ነው ሄዳችሁ እነሱ ጋር ታግ ስታደረጉ እነሱ ጋር ያሉት ፍሬንዶች የእናንተን ቪዲዮች ያሉ ከእናንተ ጋር ፍሬንድ ያልሆኑት በእነሱ ቪዲዮ በእነሱ አካውንት ያለው ማለት ነው ወደ እነሱ አካውንት ታግ ያረጋችሁትን እነሱ ውስጥ ያሉት ፍሬንዶች ያዩታል ማለት ነው። ከዛም በኋላ ከፈለጉ አዳርጓችሁ ከእናንተ ጋር ፍሬንድ እንደሚሆኑት ሁሉ ልክ ይህም ደግሞ ቪዲዮ ታግ ማድረግ አለባችሁ። ልክ ዩቱብ እንግዲህ ለፎቶ አይደለም ፖስት የምናደርግበት ለቪዲዮ ነው ዋናው ዓላማ። ያው ኮሚኒቲ ላይ 1000 ሰብስክራይብ ምናምን ስናልፍ ነው ፎቶ ምናምን ፖስት የምናደርገው። ነገር ግን ዋናው ዓላማው ዩቱብ ላይ ቪዲዮ ፖስት ስለሆነ ቪዲዮችን ምን እናደርጋለን ማለት ነው ታግ ማድረግ እናደርጋለን ማለት ነው። ታግ እንግዲህ ስናደርግ ብዙ ጊዜ እኔም በፊት የምሸወደው ነገር ምንድን ነው ካላችሁ ላይክ የሰውን ቻናል ነበር ታግ ማድረገው። ለምሳሌ ኤግዛምፕል ለመጥራት ከፈለግኩኝ የአቤል ብርሃኑ ከሆነ አቤል ብርሃኑ በጣም ታዋቂ ስለሆነ የአቤል ብርሃኑን እኔ ቪዲዮ ላይ ታግ አረገዋለሁ። ከዛም በኋላ ምን ይልልኛል ማለት ነው በሱ ቪዲዮ ይሄድልኛል በሚል ነበር። ያ እንደዛም ይሄዳል፣ ነገር ግን አብዛኛው የሚታየው ግን እንደዛ ሳይሆን ታጋችሁ ምንድነው መሆን ያለበት ሰው ሰርች ሊያደርገው የሚችለውን ነገር ነው። ለምሳሌ ስለ ምግብ አረብ ሀገር ያላችሁ ስለ ምግብ ከሆነ የምትሰሩት ማለት ነው ሰዎች ዩቱብ ላይ ገብተው ስለ ምግብ ምን ብለው ሰርች ሊያደርጉ የሚችሉትን እነዛን ቃላቶች ነው ሰብስባችሁ
ታግ ላይ የምታስገቡት ማለት ነው። እንግዲህ ደግሞ ልክ ታግ ላይ እንዳስገባችሁት ያንን ታግ ላይ ያስገባችሁትን ምን ላይ ታደረጉታላችሁ ማለት ነው? ዲስክሪፕሽን ላይ ታስገቡታላችሁ ማለት ነው። ዲስክሪፕሽን ላይ የተጠቀማችሁትን ደግሞ ከነዛ ከተጠቀማቸው ታጎችስ መሀል አንዱን ቃል ወስዳችሁ ማለት ነው፣ ወይም ረዘም ያለውን ታይትል ወስዳችሁ ምን ላይ ታስገባላችሁ? ታይትል ላይ ታስገቡታላችሁ ማለት ነው። ከዛን ዩቱብ ምን ያስባል ማለት ነው፣ ልክ የእናንተ ሰዎች ሰርች ሲያደረጉ የእናንተ ቪዲዮ አንደኛ፣ ሁለተኛ እስከ አምስተኛ ይሆናል። ለምሳሌ የኔን ቪዲዮ ለምሳሌ ሜክ መኒ ኦንላይን ኢን ኢትዮጵያ 2020 ወይ ደግሞ 21 ኦር ዝም ብላችሁ ሜክ መኒ ኦንላይን ኢን ኢትዮጵያ ብላችሁ ሰርች ብታደረጉ የኔ ቪዲዮ አራተኛ አምስተኛ ላይ ስቲል እስካሁን ድረስ አለ። አምስተኛ አራተኛ ላይ መቀመጥ ቻንሱ አለ። አንዳንድ ጊዜ እንዲሁም ሁለተኛ አንደኛም ይሆናል። አንዳንድ ሰርች ሳደረጉ በሌላ ሞባይሎች ወይም ደግሞ በሌላ ኮምፒውተር ሁላ ማለት ነው ሰርች ሳደረጉ የኔ ቪዲዮ አንደኛ ሁለተኛ እስከ አምስተኛ የመቀመጥ ቻንስ አለው፣ ፊት ለፊት ይመጣል ማለት ነው። የእናንተም እንደዛ የምታደረጉት አንደኛ ምክንያት ነው ማለት ነው። ምክንያቱም ዩቱብ የእናንተን ቪዲዮ ሶስቱን ስትጠቀሙለት ነው የእናንተ ቪዲዮ የሚያወጣላችሁ፣ ታይትላችሁን፣ ዲስክሪፕሽን እና ታጋችሁን። ያንን ካልተጠቀማችሁ ጀስት እንደ ሌላው ሰው ነው፣ እንደ ኖርማል ዩቱብ አለ አይደለ፣ ገና ሲጀምሩ ቪወር እንደማይታይላቸው ልክ እንደነዛ ነው የእናንተ ቪዲዮ የሚሆነው። ነገር ግን እንዲታይላችሁ ታዋቂ መሆን ምናምን ከፈለጋችሁ ታይትል ተጠቀሙ፣ ታይትል ላይ የተጠቀማችሁትን ዲስክሪፕሽን ላይ፣ ዲስክሪፕሽን ላይ የተጠቀማችሁትን ደግሞ ታግ ላይ መጠቀም አለባችሁ። እንግዲህ ዲስክሪፕሽን ላይ የምትጠቀሙ ዝም ብላችሁ ኖት ካላችሁ ኖቱንም ትጽፋላችሁ፣ ከስር ደግሞ ዝቅ ብላችሁ እኔ አሁን ለምሳሌ ይህን ቪዲዮ ከምታዩ ስር ዲስክሪፕሽኑን ክሊክ በምታደርጉ ጊዜ ምን ታገኛላችሁ? ሪሌትድ ኪወርድ የሚል አለ። ሪሌትድ ኪወርድ ከሚለው ስር ደግሞ ምን አለ ማለት ነው፣ ሰዎች ሰርች የሚያደርጉት ነገር አስቀምጫለሁ። ያኑ እንግዲህ ዩቱብ ያንን ነገር ያየዋል፣ ሰርች የሚደረጉትን እኔ ያስቀመጥኩትን ያየዋል። ከዛም በኋላ ወስዶ ምን ያደርግልኛል ማለት ነው፣ ፊት ለፊት ያመጣልኛል ማለት ነው። የኔም ቪዲዮ ሰዎች ሰርች ያደረጉት ያመጣዋል ማለት ነው። እንግዲህ ይህ አንደኛው ነው። እንግዲህ ይህንን ለመጠቀም ምንድን ነው የሚያስፈልገው? ኪወርዶቹን ኬት ነው የምናገኘው? ሰርች ሊደረጉ የሚችሉት ካላችሁ በቲዩበዲ መጠቀም ትችላላችሁ። ቲዩበዲ አፕሊኬሽኑን እንዲሁም ደግሞ ቪዲዮኪ ያለ ቪዲዮኪ ሶፍትዌሩን አወርዳችሁ በኮምፒውተራችሁ መጠቀም ትችላላችሁ። ነገር ግን እኛ አፕሊኬሽኑም አናውቀውም ወይም ደግሞ ቲዩበዲ ሶፍትዌሩን አናውቀውም፣ ቪዲዮኪውንም አናውቀውም፣ በሞባይላችን መጫን አንፈልግም፣ ወይም ደግሞ ሞባይላችን ላይ ኢንስቶል ማድረግ አፕሊኬሽን አንፈልግም ካላችሁ እኔ አሁን ለምሳሌ የምጠቀመው በፊት ቲዩበዲ ነበር የምጠቀመው። አሁን ግን ጀስት ቀለል አድርጌው ዩቱብ ላይ ሰርች ሊደረጉ የሚችሉትን ነገሮች ነው። ለምሳሌ ዩቱብ ሰርች ቦታ ላይ የሆነ አንድ ቃል ለምሳሌ ጎልድ ዲገር ለምሳሌ ቢሆን ጎልድ ዲገር ብላችሁ ጽፋችሁ ልክ ጎልድ ዲገር ስትሉ አብሮ ይጨርስላችሁ ጎልድ ዲገር ኢን ኢትዮጵያ ብሎ እንዲህ ዝርዝር ነገር የሚያመጣው እሱን እየለቀማችሁ ዲስክሪፕሽን ላይ ታስገቡታላችሁ። ዲስክሪፕሽን ላይ ያስገባችሁንም ታይትል ላይ ታግ ላይ እንደነዚህ ታስገቡታላችሁ ማለት ነው። እና ደስ የሚለው ነገር ዲስክሪፕሽን 5000 ቃላቶችን አይ ቲንክ 5000 ቃል ነው ወርድ ነው የሚባለው ወርዶችን ማስገባት ትችላላችሁ፣ ፊደሎችን ማስገባት ትችላላችሁ። ስለሆነ ፈታ ብላችሁ እነዛን ታስገባላችሁ ማለት ነው። ከዛም በኋላ ቪዲዮችሁ ሪኮመንድ እየሆነ ይሄዳል ማለት ነው። ሌላው ደግሞ ኢምፕሬሽናችሁ ነው። ኢምፕሬሽናችሁን የሚጨምረው እነዚህን ስቴፖች ስለተጠቀማችሁ ነው ማለት ነው የሚጨምረው። ሌላው ደግሞ ተብናይል መጠቀም አለባችሁ። ተብናይል ለምሳሌ ዝም ብላችሁ የተንቦጫረቀ ይሆናል አይደለ፣ ከቪዲዮ ላይ የሆነ ሻት አድርጋችሁ የምታወጡ ሳይሆን ሻትም ሲደረግ አሁን ለምሳሌ እኔ ቪዲዮ ጎልዲ ጋር ፕራንክ ሪያክት ሳደርግ ከቪዲዮ ላይ የሆነ አለ አይደለ አትራክት የሚያደርግ ለምሳሌ ጎልዲ ጋር ላይ ለምሳሌ ቪዲዮ ሪያክት ሲያደርጉ ምናምን ቪዲዮ ሶሪ ቪዲዮ ፖስት ሲያደርጉ ያው ሪካርድ ሲያደርጉ ቪዲዮ ከሆነች አንግል ላይ ምናምን ሆኖ ሲያነሷት ምንድን ነው የሆነ ለምሳሌ ዛፍ እንደዚህ ሲውለበለብ ማለት ነው ሪካርድ በሚያደርጉ ጊዜ ከዛች ያቺን ፓርት ስክሪንሻት ብታደረጉት አሁን ለምሳሌ እነዛ ፎከስ ልታደረጉ ጎልዲ ጋር ላይ ተብናይ ላይ ልታወጡት የፈለጋችሁት ፎቶ ይደበቅባቸዋል በዛፉ ማለት ነው። ነገር ግን ዛፏ እልፍ ባለችበት ሰዓት ላይ የዛን ሰዓት ፖዝ ታደረጉታላችሁ ቪዲዮ። ከዛም በኋላ ስክሪንሻት ታደረጉትና ጥርት አድርጋችሁ በአዶቤም ከሆነ ያንትኑ ይሄ ሳቹሬሽን ነው የሚባለው የቪዲዮ ሳቹሬሽኖቹ ምናምን ነገር ተጨማም ብራን ላይቶቹ ምናምን ነገር ብራይትነሱን ጨማምራችሁ አሪፍ የሆነ ተብናይል ታወጡለታላችሁ። ከጎኑ ደግሞ ቴክስት ማስገባት ነው ማለት ነው። ባይ ዘ ወይ ተብናይል ላይ ማወቅ ያለባችሁ ነገር ቴክስት ስታስገቡ ማለት ነው፣ ለምሳሌ እኔ ብዙ ጊዜ የምጠቀመው ጥቁር አደረገዋለሁ ለምስ ወይም ደግሞ ቢጫ አደረገውና ቢጫ አድርጌ የሆነች ሼፕ ተጠቀሜ ማለት ነው። አራት ማዕዘን ሼፕ ተጠቀሜ ቢጫ አረግና መሀላ ላይ ደግሞ ምን አረገዋለሁ ማለት ነው፣ ቢጫ ሼፕ ነው ያልኳችሁ። ቢጫ ሙሉ ሼፕ ሬክታንግል እንደዚህ ነገር ቢጫ ሼፕ አረገውና ሙሉ። ከዛም በኋላ ቴክስቱን ደግሞ ጥቁር አረገዋለሁ። ከዛ የሆነ ጎላ ብሎ ይታያል። ገብቷችኋል? እንጂ ለምሳሌ ቢጫ ሆኖ ተብናይሉ ቴክስታችሁ እናንተ ልትናገሩ የፈለጋችሁት እዛ ቪዲዮ ላይ ቢጫ ቴክስት ወይ ደግሞ ነጭም ቢሆን ራሱ የሆነ ደብዘዝ የሚሉ የሆነ አለ አይደል፣ ለዘዝ ያለ ከሆነ ብዙም ላይታይላችሁ ይችላል። ነገር ግን የሆነ ቴክስታችሁ ቦግ ብሎ ሊታይ የሚችል ነገር ማለት ነው። እና ደግሞ ጥቅጥቅ ያለ ቴክስት ባይሆን ጥሩ ነው፣ ላይ ቀለል ያለ ለምሳሌ ሶስት ፊደል አንድ ሁለት ሶስት አለ አይደለ፣ ጎልድ ዲገር ፕራንክ ብላችሁ ትጽፉት አላችሁ። ሶስት ነው በቃ የሆነ ለአይን ቀለል ቢታየው ሰዎችም ክሊክ አድርገው ያዩታል። እኔ የምጠቀመው ሲስተም ይሄን ነው። ሜክ መኒ ኦንላይን ቱቶሪያሎችንም ሳሳይ
ይህን ነው ማለት ነው የማደርገው። ሌላው ደግሞ ፌስቡክ መጠቀም አለባችሁ ማለት ነው። ፌስቡክ በጣም ወሳኝ ነው። እንደነገርኳችሁ ቅድም ትራፊክ ሶርሶችን የማገኘው ከፌስቡክ ላይ ነው አብዛኛው ማለት ነው። እንዲሁም ደግሞ ቴሌግራም መጠቀም አለባችሁ። የቴሌግራም ቻናል ትከፍታላችሁ። ከዛም ቴሌግራም ቻናላችሁ ላይ ቪዲዮችን የሰራችሁትን ቪዲዮ ልክ እንደለቀቃችሁት ወይም ደግሞ ቀድማችሁ ቪዲዮን ከመልቀቃችሁ በፊት ቴሌግራም ላይ ፖስት፣ ፌስቡክ ላይ ፖስት አረጉት እና ከዛም በኋላ ወዲያውኑ ፐብሊክ ታረጉታላችሁ። ለሰው ይፋ እንዲሆን እንዲታይ ታረጉታላችሁ። ከሰው ወዲያው ሰዎች ያዩላችኋል የእናንተ ቪዲዮ ማለት ነው። እንግዲህ ከየት ይሆናል? ከዩቱብ ቀጥታ በኖቲፊኬሽን መልክ የሚደርሳችሁ ያዩላችኋል። ከፌስቡክን ፖስት ሼር ያደረጋችሁትን ያዩላችኋል። ከቴሌግራምም ያዩላችኋል። ፌስቡክ ላይ በጣም ሚስጥሩን ልነግራችሁ የሚፈልገው ከዚህ በፊት ያሳዩችሁ አንድ ቪዲዮ ነበረ ያሳዩት ዩቱብ ላይ የሚታየውን ዩቱብ ላይ የሚታየውን ቪዲዮ ቀጥታ ፌስቡክ ፔጅ ላይ እንዲታይ ማድረግ ይቻላል። እሱን አሳይቻችኋለሁ። ከዛ ደግሞ በተጨማሪ ደግሞ አሁን ልነግራችሁ የምፈልገው ግሩፖችን የአሸን ግሩፕ ዝም ብላችሁ ጆይን ማድረግ ማንኛውም ግሩፕ ይሁን ምንም አይነት ግሩፕ ይሁን ብቻ ኢትዮጵያዊ የሆነ ማለት ነው በኢትዮጵያኖች የሆኑ ግሩፕ ያለ ሜምበር የሆኑትን እዛ ላይ የገባችሁ ጆይን ጆይን በሉት። ለምን 100,000 ወይ 10,000 ሜምበር አይሆንም ግሩፕ አይሆኑም። እነዛ ላይ የገባችሁ ጆይን ጆይን በሏቸውና ከዛን የሰራችሁትን ቪዲዮዎች እነዛ ግሩፖች ላይ ዝም ብላችሁ ሼር አድርጉት፣ ሼር አድርጉት። ምክንያቱም አሁን ለምሳሌ ሜም የሚሰራ አለው ማንኛውም እየመጣ እዛ ሜሞች ግሩፕ ላይ ማለት ነው ይሄድና ሼር እንደሚያደርገው ከዛም በኋላ ላይክ እንደሚበዛለት ሁሉ ማለት ነው የእናንተን ቪዲዮም እዛ ላይ ፖስት ታደርጉታላችሁ። እንግዲህ የዋይፋይ አክሰስ ወይም ደግሞ የኢንተርኔት አክሰስ ያለው ሰው ያንን ሊንካችሁን ገብተው ያዩላችኋል። ሌላው ደግሞ ሚስጥር ልነግራችሁ የምፈልገው እኔ ያው በቅርቡ እየተጠቀምኩት ያለው ምንድን ነው ዩቱብ ላይ የምትለቁትን ቪዲዮ ፌስቡክ ክላችሁ ላይ የፌስቡክ ግሩፓችሁ ላይ ማለት ነው ምን ታደረጉታላችሁ? ፖስት ታደረጉታላችሁ። ሊንኩን አይደለም የፌስቡክ አይሚን የዩቱብ ሊንኩን አምጥታችሁ ሳይሆን ፖስት የምታደረጉት ዩቱብ ላይ ሄዳችሁ ያንን ቪዲዮ ሀፕሎድ ታደረጉታላችሁ። ከዛም በኋላ ልክ እንደ ሀፕሎድ ስታደረጉት እራሱ ተብናይል ይግባለ ወይስ ከቪዲዮ የሚል አማራጭ ያመጣል። ልክ እንደ ዩቱብ ማለት ነው። ልክ እናንተም ዩቱብ ላይ የተጠቀማችሁት ተብናይል ወስዳችሁ ፌስቡክ ላይ ታስገቡለታላችሁ። ከዛም በኋላ ሰዎች የዩቱብ ቪዲዮዎች የፌስቡክ ላይ ያሉትን ቪዲዮዎች በሚያዩ ጊዜ ማለት ነው የእናንተን ቪዲዮዎች ይቀላቀላል ማለት ነው። እንደዛው ደግሞ ማለት ነው እንደገና ልነግራችሁ የምፈልገው ዩቱብ ላይ ኪወርዶች እንደምትጠቀሙ ፌስቡክ ላይም ኪወርዶችን መጠቀም አለባችሁ። ለምሳሌ ዩቱብ ላይ ማለት ነው በኮማ ነዋ፣ በኮማ እያረግ ታግ የምትጠቀሙት በኮማ ነው። ነገር ግን እዚኛው ላይ ደግሞ በሃሽታግ ነው ወይም ደግሞ በመንሰላሉ ማለት ነው በሱ እየተጠቀማችሁ። አሁን ለምሳሌ ዶክተር አብይ ከሆነ ዶክተር አብይ አህመድ ብላችሁ ስላሽ ላሽ እያረጋችሁ ታስገባላችሁ ማለት ነው። ሰዎች በቃ ሰርች እያደረጉ የሚያዩትን ነገሮችን እየታስገባላችሁ ማለት ነው። ልክ እንደዛ ነው። ከዩቱብ ጋር ትንሽ የሚመሳሰል ነገሮች አሉት ማለት ነው። እና ይህን ሲስተም ተጠቀሙ ማለት ነው። እኔም እየተጠቀምኩበት ነው። ዩቱብ ላይ የሚታየው ፌስቡክ ላይም እንደዛው አፕሎድ እያረጋችሁ እንደገና ደግሞ ዩቱብ ላይ የሚታየው ቀጥታ ፌስቡክ ላይ እንዲታይላችሁ በማድረግም ቪዮራችሁ ማብዛት ትችላላችሁ ማለት ነው። ልክ እንደዛው ደግሞ ከዚህ በፊት ያሳየሁት ቪዲዮ አለ። እሱም ከዚህ ቪዲዮ ስር ዲስክሪፕሽን ላይ ያስቀምጥላቸዋለሁ እንዴት ቀጥታ ከዩቱብ ላይ የሚታየውን ቪዲዮ ቀጥታ ላይቭ እንዲታይ ወደ ፌስቡክ እንዲታይ ማድረግ እንዴት ይቻላል የሚለውን ከዛም በኋላ ሰዎች ፌስቡክ ላይ ቀጥታ ሲያዩላችሁ ዩቱባችሁ ላይ እንዴትን መቁጠር እንደሚችል ከዚህ በፊት የሰራሁት ቪዲዮ አለ። እሱን ዲስክሪፕሽን ላይ ያስቀምጥላችኋለሁ ገብታችሁ ማየት ትችላላችሁ ማለት ነው። የዛሬ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ያው አድቫንስድ ለሆናችሁ ዩቱበሮች ሳይሆን ጀስ ለጀማሪ ዩቱበሮች ነው ይህንን አይዲያ እንግዲህ ላካፍላችሁ የፈለግኩት። እንዲሁም ደግሞ አድቫንስም ሆናችሁ ሜቢ ይህንን ለማታውቁ ዩቱበር ካላችሁ ጀስት ለእናንተም ይሆናል። እንዲሁም ደግሞ ሼር ማድረግ እየለመደባችሁ እንግዲህ ሼር ማድረግ ይከብደናል አብዛኞቻችን፣ ስለሆነ ሼር ማድረጋችሁን አትርሱ ማለት ነው። እኔ አብራችሁ የነበርኩኝ ባስሊን ነኝ፣ ቻናሉን ባሳብ ቲዩብ ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን። ቻው። Thank you.